Hi, እንዴት ናችሁ? እንኳን ወደ ፕሮግራሚንግ ትሬኒንግ ዩቲዩብ ቻናላችን በሰላም መጣችሁ። በዚህ ፕሮግራም ስለ ማርሽ ጥያቄ ይሆናል። ስለ ማርሽ ጥያቄ ከመጣችን በፊት ግን ስለ ማርሽ ጥያቄ የሚያሳይ አሰራር የሚያሳይ ቪዲዮ አለ። ቪዲዮ ካላችሁ ቪዲዮ እንድታዩት ሪኮመንድ አደርጋለሁ። እሱ ቪዲዮ ደግሞ ካያችሁት በዚህ ቪዲዮ የምትሰሩ የማርሽ ጥያቄ አብረን እንሰራለን። ጥያቄ ምንድነው የሚለው the number 198 has the property that 198 equal to 11 plus 99 plus 88. That is, if each of its digits is concatenated twice and then summed, the result will be the original number. It returns out that 198 is the only number with this property. However, the property can be generalized so that each digit is concatenated n times and then summed. For example, 2997 equal to 222 plus 999 plus 999 plus 777, and here each digit is concatenated 3 times. Write a function named check concatenated sum that tests if a number has this generalized property. The signature of the function is int check concatenated sum, then its parameter has integer parameter and integer another integer parameter, where n is the number and cat length is the number of n of times to concatenate each digit. The function returns 1 if n is equal to the sum of each of its digits concatenated cat length times, otherwise it returns 0. You may assume that n and cat length are greater than 0. ከዛች ጋር ሂንት ሰጥቶናል። እሱን ሂንት በመጠቀም መስራት ይቻላል። ምንድነው ባጭሩ የፈንክሽን ወይም ቼክ ኮንካቴኔትድ ሰም የሚባል ፈንክሽን የሚሰራው አንድ ነምበር እንቀበላለን። ያ ነምበር ከተቀበልን በኋላ ምን ያህል ጊዜ let's say 3 ዲጂት ከሆነ 2 ዲጂት ከሆነ ወይም 4 ዲጂት ከሆነ በእያንዳንዱ ዲጂት ምን ያህል ጊዜ ኮንካቴኔት ወይም አፒሪዩን የሚለውን ደግሞ አናዘር ካትሌን የምትባል ቫሪያብል እንቀበላለን። ካትሌን ለምሳሌ 2 ከሆነ እና እኛ ተቀበልነው ነምበር 27 ከሆነ ሁለትን 2 ጊዜ አፕዴት አድርጋለች። 7 ጊዜ አፕዴት አድርጋ ሁለቱን አንድ ላይ ትደምራለች። ስለዚህ በአጠቃላይ የቼክ ኮንካቴኔትድ ሰም ስራው ይሄ ነው። ግን አንድ ኢቫሉዌሽን አለ። ያ ኢቫሉዌሽን ምንድነው? የምንቀበለው ነምበር እና ካትሌናችን ከ0 መምረጥ ይችላል። 0 ከሆነ ወይም ከ0 በታች ከሆነ አይሰራም ማለት ነው። ስለዚህ ባጭሩ ፈንክሽናችን ይሄ ነው። እዚህ ጋር ፖሲብል የሆኑ ፓራሜትሮች አሉ ወይም ነምበር እና ሌንግዛችን የካት ሌንግዝ አለ። እሱን በመጠቀም ፈንክሽን ቴስት እናደርገዋለን ማለት ነው። እሺ ዘን መጀመሪያ ግን ፈንክሽናችንን እንስራ። ፈንክሽን ክሬት እናድርግ። ፐብሊክ static return typeአችን integer ነው። የፈንክሽን ኔም check concatenated sum የምንቀበለው ሁለት ፓራሜትር ነው። የመጀመሪያ ፓራሜትር ነምበር ነው። ሁለተኛው ፓራሜትር ደግሞ int cat ሌን የምትባል ቫሪያብል ማለት ነው። እሺ ከዛ የመጀመሪያው ስራችን ምንድነው የሚሆነው? የምንቀበለው ነምበር ሆነ cat ሌንግዛችንን ከግሬተር ዛን 0 መሆኑን ቼክ እናደርጋለን። ስለዚህ ነምበራችን =0 ከሆነ ወይም የካት ሌንግዛችን =0 ከሆነ return 0። እሺ ግን እንደዚህ ካልሆነ ግን ኦሬዲ ምን ያህል አፕል እንደሚሆንና ያንን ዲጂት ምን ያህል ጊዜ እንደምንደጋግመው
በዚህኛው ኮንዲሽን ላይ እንሰራለን ማለት ነው። መጀመሪያ እንደምናደርገው int original የምትባል original number original number ምንድነው የምታደርገው የተቀበልነው ፓራሜትር ነምበር ትክክለኛ ቫልዩን ትይዛለች። እሱ መቼ ነው የሚያገለግለን አብረን እናየዋለን። ከዛ ሞጁል የምትባል ቫሪያብል ያስፈልጋች ቫሪያብል የመጀመሪያዋን ዲጂት የመጨረሻዋን ዲጂት ይይዝልናል ሞጁል 10 ስለዚህ የመጨረሻዋን ዲጂት ይይዝልናል። ዘን ነምበር ራሱን አፕዴት ያደርጋል ነምበር ሲካፈል ለ10 እሺ ከዛ ሁለት ሰም አለን ሰሟን እዚህ ጋር 0 ሁለቱን ከ0 ኢንሻላይዝ እናደርጋቸው ሰምቹ እዚህ ጋር 0 የሁለቱን ጥቅም አብረን በኋላ እናየዋለን። እሺ አሁን እነዚህን ቫሪያብል ዲክሌር ካደረግን በኋላ የሚቀጥለው ስራ ምንድነው ፋይል ብዬ ነምበራችን not equal to መሆን አለበት 0 መሆን የለበትም 0 ከሆነ ኦሬዲ እቺ ኮንዲሽን ስለምትይዝ ፋይል ሉፕ ደግሞ እያንዳንዱን ዲጂት ሪዲዩስ ያደረገ እስከ 0 ስለሚሄድ ልክ 0 ሲሆን ያ ነምበር ሉፑን ያቆማል ማለት ነው። እሺ ስለዚህ 0 እስከሚሆን ድረስ ይሄ ሉፕ ይሰራል። then another for loop ብዬ int iterate iterate ቫሪያብል ምንድነው የምታደርግልኝ iterate less than count length ምን ያህል ጊዜ አፒር ያደርጋል በእያንዳንዱ ዲጂት ምን ያህል ጊዜ አፒር ያደርግ የሚለውን የምትይዝልን ሉፕ ናት። ሶስት ሉፕ ዲክሌር ያደርጋለሁ iterate ኢንክሪመንት እያደረገ ይሄዳል። ኦኬ ከዛ ሰማውን ኦሬዲ 0 ነው ሰማውን እዚህ ጋር ሲባዛ በ10 then ሰማውን ፕላስ እዚህ ጋር ሞጁል ማለት እዚህ ጋር ላስት ዲጂት ያዝነው ነምበር ማለት ነው። እሺ አሁን ምንድነው ያደረኩት ሰማውን ሲባዛ 10 ማለት let's say የተቀበልነው 198 ነው ልበል። ይሄ let's say የመጀመሪያው ሞጁል ቅድም ባየነው መሰረት ላስት ዲጂቱን ያዘ 8 አሁን ስንት ጊዜ ነው 8 የሚደጋገመው የሚለውን በካት ሌንግዝ ላይ ወይም በካት ሌን ላይ ቫሪያብል ላይ ይዘናል ሁለቴ ነው አለን let's say የመጀመሪያው ሰብ 0 ነው 0 ሲባዛ በ10 ኦሬዲ 0 ነው ከዛ 0 ሲደመር 8 ነው የመጀመሪያው አይትሬሽን ላይ ኔክስት አይትሬሽን አንድ ይቀራል ምክንያቱም ሁለቴ ነው 8 ራሱን የሚደጋገመው ኔክስት ላይ 88 እንዲሆን የግድችን በስንት አባዛለሁ በ10 አባዛታለሁ በ10 ሲባዛ ስንት ይሆናል 80 ኔክስት ደግሞ 80 ላይ 8 ሲደመር ስንት ይሆናል 88 ስለዚህ ለዛ ነው እያንዳንዱን ዲጂት በ10 ማባዛው ኦሬዲ ላስት ዲጂቴ 0 ሆና ለሰምሽን suitable እንዲሆንልኝ ማለት ነው። እሺ ከዛ እነዚህ ከሰራ በኋላ ልክ ይሄ አይትሬሽን ሉፕ በእያንዳንዱ ዲጂት ላይ ራሱን ደጋግሞ ከጨረሰ በኋላ ኔክስት ሰም ቱ ምንድነው የሚያደርገው ከ80 የተቀበለውን ቫልዩ ይደምራል ማለት ነው። ከዛ ሰሟን ለሚቀጥለው ዲጂት ራሱን አፕዴት ያደርጋል 0 ይሆናል። ዘን ሞጁላችን ኦሬዲ ሞጁል እዚህ ጋር እሱ ነምበር ሞጁል 10 እዚህ ጋር አራቱን ነምበር አፕዴት አድርጓል። ዘን እንደገና ነምበር ደግሞ ራሱን እንደገና ያደርጋል አፕዴት ያደርጋል። እሺ አሁን በዚህ መልኩ ከሰራን በኋላ ይሄ የሚሰራው አትሊስት ነምበራችን ወይም የተቀበልነው ነምበር 0 እስከሚሆን 0 ከሆነ በኋላ ግን አይሰራም ማለት ነው። ስለዚህ ልክ ነምበራችን 0 ሲሆን የመጨረሻዋ ሞጁል አትሰራም
በእንስ ኬስ። ስለዚህ እሷን ለመስራት ምን አደርጋለሁ? እዚህ ጋር የተጠቀምኩትን የሚደጋገመውን የፎር ሉፕ ኮፒ ለውና እዚህ ጋር አመጣዋለሁ። ከዛ ሰምቱን እንደገና ምን ያደርጋል? ይደምራል ማለት ነው። ደምሮ ፋይናል የሆነ ሪዛልት ሰምቱ ላይ ስቶር ይደረጋል። እሺ ከዛ መጨረሻ ስራችን ምንድነው? ኮንካትኔትድ ሰም መሆኑን ምን አረጋግጠው ሰምቱ ላይ ያለችው ቫሪያብል ከኦሪጂናል ነምበር ናችን ጋር ኦሪጂናል ነምበር ሶሪ ስፔሊንግ ስህተት ነው። ኦሪጂናል ነምበራችን ጋር ኢኳል ከሆነ ስለዚህ ለዛ ነው ኦሪጂናል ነምበር የምንጠቀመው። እዚህ ጋር ቫሪያብል የምንጠቀመው ሶሪ እንደዚህ ኢኳል ከሆነ ሪተርን አንድ። እሺ ኢኳል ካልሆነስ? ኢኳል ካልሆነ ደግሞ ሪተርን 0። ስለዚህ ፈንክሽናችን በአጠቃላይ ይሄን ይመስላል። እስቲ ይሄን ፈንክሽን ቼክ እናድርገው። እዚህ ጋር ነምበራችንና ካት ሌንግዛችንን የምንቀበልበትን ኮድ አለን። እዛ ኮድ ላይ አንድ ኮድ እንጨምር ኢንት ሪዛልት የምትባል እቺ ሪዛልት ከፈንክሽናችን የሚመጣውን ከቼክ ኮንካትኔት ፈንክሽን የሚመጣውን ቫልዩ እዚህ ላይ አሳይን እናደርግለታለን። ስለዚህ ፈንክሽናችን ሁለት ፓራሜትር ነው የሚቀበለው። አንደኛው ነምበር፣ ሁለተኛው ደግሞ ካት ሌንግዝ ማለት ነው። እሺ ከዛ ሪዛልታችን በሲስተም ዶት out dot print ለን ኮንሶል ላይ ዲስፕሌይ እናደርጋለን። ስለዚህ ሪዛልታችን 0 ከሆነ ምንድነው ያ ኮንካትኔትድ ሰም አይደለም። ሪዛልታችን ደግሞ 1 ከሆነ ያ ኮንካትኔትድ ሰም ነው ማለት ነው። እሺ ሪዛልት እሺ ጋር ኤረር ያለን ኦሬዲ እዚህ ጋር ነምበር የሚባል ቫሪያብል ስላለ ነው። እሺ ሴቭ እንበለው። ዘን እዚህ ጋር ፖሲብል የሆኑ ነምበሮች የነምበር ቫልዩዎች አሉ። እንደገና የካት ሌንግዝ ቫልዩ አለ። እሱን በማስገባት ቼክ እናደርጋለን። እስቲ የመጀመሪያውን ቫልዩ እናስገባ። የመጀመሪያ 198 በእያንዳንዱ ዲጂት ስንት ይደጋገም? 2 ይደጋገም። ስለዚህ 2 ሲደጋገም ራሱን ከሰጠን ያ ኮንካትኔትድ ሰም ነው ማለት ነው። the result is 1። ኦኬ እሺ እስቲ ይሄን ነምበር ደግሞ 3 እንዲደጋገም እናድርገው። 198 3 ቢደጋገም ምንድነው የሚሰጠን? 0። ምክንያቱም 3 ተደጋግሞ የሚመጣው ቫልዩ ከኦሪጂናል ነምበራችን ጋር ኢኳል ስላልሆነ 0 ይሰጠናል ማለት ነው። እሺ እናንተ ሌሎችን በማስገባት ቼክ ማድረግ ትችላላችሁ። ጥያቄ የሆነ ኮሜንት ካላችሁ ኮሜንት ሴክሽን ላይ ጻፉልን። የዚህን ሶርስ ኮድ ከፈለጋችሁ ከዩቲዩብ ሊንክ አለ፣ ሊንክ በመጫን ማግኘት ይቻላል። እናመሰግናለን። እሺ ስለተከታተላችሁ እናመሰግናለን። ቪዲዮአችንን ከወደዳችሁት ላይክ የምትለዋን ክሊክ አድርጉልን። በተጨማሪም ከታች ኮሜንት ሴክሽን ላይ የተሰማችሁን ስሜት ግለጹልን። አስተያየታችሁን ቅሬታም ካላችሁ ቪዲዮ ላይ የጎደለም ነገር ካለ ቅሬ ያላችሁ ነገርም ካለ ወይ እንዲጨመር እንዲስተካከል የምትፈልጉት ነገር ካለ እዚህ ኮሜንት ሴክሽን ላይ ብጽፉልን ይጠቅመናል። አይተን እናስተካክላለን ስህተታችንን። ከዛ በተጨማሪ ለቻናላችን አዲስ ከሆናችሁና ሰብስክራይብ ካላረጋችሁ ሰብስክራይብ አድርጉ። በዛውም እቺን የደውል ምልክቷን ክሊክ አድርጓት። ይሄ ማለት አዳዲስ ቪዲዮዎች እኛ ስንጨምር ዩቲዩብ ለእናንተ ኖቲፊኬሽን ይልክላችኋል ማለት ነው። እናመሰግናለን።